ከዩቲዩብ በወር እስከ 220 ሺህ ብር የሚያገኘው ኢትዮጵያዊ ዩቲዩበር ኒኮ ማይክ እንደ አውሮፓውያን አቆጣጠር በ2020 ዩቲዩብ ራንኬጅ ከተባለ የ9 ዓመት ታዳጊ 29.5 ሚሊዮን ዶላር በወቅቱ የሀገራችን ምንዛሬ ከ1 ቢሊዮን 350 ሺህ ብር በላይ ከፍለዋል። ይህ ታዳጊ በአመቱ ትልቁ የዩቲዩብ ተከፋይ ሲሆን እሱን ተከትለው ጄሚ ዶናልድስ የተባለ ለዩቲዩበር ደግሞ በተመሳሳይ አመት 24 ሚሊዮን ዶላር ወይም ከ1 ቢሊዮን ብር ዩቲዩብ በላይ አግኝተዋል። በነገራችን ላይ ሁለቱ ዩቲዩበሮች ብቻ በዚህ አመት ያገኙት ገቢ ለሐዋሳ ከተማ በ2014 በክልሉ ከተመደበው በጀት ጋር የሚስተካከል ነው። በኢትዮጵያም እንዲሁ ዩቲዩብ ለበርካቶች መተዳደሪያ የገቢ ምንጭ የሆነ ነው። ከነዚህም መካከል በዋነኛነት የሚጠቀሰው ወጣቱ ኒኮ ማይክ ወይም ሚኪያስ ተክለ ማርያም ሲሆን ግለ ታሪኩን እንደሚከተለው እናቀርብላችኋለን። አብራችሁን ቆዩ። ሚኪያስ ተክለ ማርያም ይባላል። ኒኮ ማይክ በሚል ስያሜ ዩቲዩብን ከ3 ዓመት በፊት ነበር የተቀላቀለው። ቀድሞውም የተለያዩ የጥበብ ስራዎችን የመስራት ፍላጎት የነበረው ሚኪያስ ኢንተርኔት ቤት ተቀጥሮ ይሰራ የነበረው በጓደኛ አማካኝነት ዩቲዩብን የመመልከት እድል ተፈጠረለት። እድሉም በዩቲዩብ ዝና ያተረፉ የውጭ ሀገር ዩቲዩበሮች እንዲከታተልና እሱም በዚሁ መድረክ አማካኝነት ስራ እንዲጀምር አነሳሳው። የዩቲዩብ ቻናልም ከፈተ። እናም ካሜራ በመከራየት ከጓደኞቹ ጋር የ10 ደቂቃ ድራማ ሰርቶ ለመጀመሪያው ጊዜ ቻናሉ ላይ ቪዲዮ ጫነ። ሆኖም ይህ ቪዲዮ ምንም ተመልካች አላገኘም። በሁኔታው ተስፋ ያልቆረጠው ሚኪያስ ሌላ የፕራንክ ቪዲዮ ሰርቶ ጫነ። እሱ የተሻለ እይታ ነበረው ይላል ኒኮ ማይክ። ያው እይታ ስል ግን 50 ወይም 60 ነበር በማለት ያስረዳል። ስራውን በዚሁ መልኩ የቀጠለው ሚኪያስ የቪዲዮቹ ተመልካች ብዛት ቀስ በቀስ በመጨመር አሁን ላይ የሰራቸው ቪዲዮዎች በጥቅሉ ከ43 ሚሊዮን ጊዜ በላይ ታይተዋል። ወደ 485,000 የሚጠጉ ተከታዮችም አሉት። ይህ በድምሩ እስከ 5 ሚሊዮን ብር እንዲያገኝ አስችሎታል። ከዩቲዩብ በርካታ ጥቅሞችን አግኝቻለሁ የሚለው ሚኪያስ በሳምንት በተለያዩ ርዕሶችና ይዘቶች 5 ቪዲዮዎችን በመስራት ያሰራጫል። ከዚህም በሚያገኘው ገንዘብ በጥሩ ሁኔታ ኑሮን እየመራ ነው። ዩቲዩብ ለእኔ በነፃነት የምፈልገውን ሳልገደብ እንደሰራ እድል ሰጥቶኛል። ይህን ማግኘት ለእኔ ትልቁ ጥቅሜ ነው። ከዚያ ውጪ ከሌሎች ማህበራዊ ሚዲያ በተሻለ ገንዘብ ይከፍላል። ያም ራሴን እንዳግዝ ወይም ራሴን እንድለውጥ ይረዳኛል በማለት የሚያስረዳው ኒኮ ማይክ በወር ከ4000 እስከ 5000 የሚደርስ ዶላር ከማስታወቂያ ስራዎች ውጪ በወቅታዊ ምንዛሬ እስከ 220 ሺህ ብር ማለት ነው እንደሚያገኝ ይናገራል። ካሜራ በመከራየት የጀመረው ስራ አሁን 2 ዘመናዊ ካሜራዎችን ጨምሮ የተሟላ ቁሳቁስ እንዲኖሩ አስችሎታል። ከዚያ አልፎም ለ8 ሰዎች የስራ እድል ፈጥሯል። በዩቲዩብ እንዴት ውጤታማ መሆን ይችላል ብለን ጠየቅነው። ይሄን መለሰልን። እኔ እዚህ ጋር የደረስኩት በጽናት ስለሰራ ይመስለኛል። በተከታታይ ያለ ተመልካች ነው የሰራሁት። ለረጅም ጊዜ ሲሰራ ዩቲዩብ ምንም አይነት ክፍያ አልከፈለኝም። ይህም የራሱ ህግና ደንብ ስለነበረው ነው። በአጠቃላይ ዩቲዩብ 4000 የእይታ ሰዓትና 1000 ሰብስክራይበሮች እስኪሞላ ድረስ ምንም አይነት ክፍያ አይጀምርም። ይህ እስኪደርስም እኔ በትጋት ሰርቻለሁ ይላል ሚኪያስ። ይቀጥላል። መጀመሪያ የሚቀድመው ዩቲዩብ ስራ ለመስራት ራስን ማወቅ ነው። መስራት የምንፈልገውን ወይም ማስተላለፍ የምንፈልገውን ማወቅ አለብን። የኔ ፍላጎት የውስጤ ባይሆን ኖሮ ፈተናዎችን ማለፍ ሳልችል በቀላሉ ውድቅ ነበረ። ብዙ ፈተናን የሚያሳልፈን የእውነት ፍላጎታችን ከልባችን ሲሆን ነው ይላል። እንደ ሚኪያስ ገለጻ ዙሪያችንን ከተመለከትን ሁሉንም ነገር ለዩቲዩብ ቪዲዮ ግብአት ማድረግ ይቻላል። ለምሳሌ አንዲት እናት ከስራ ወጥታ እንዴት ልጇን እንደምትንከባከብ፣ ስራ ስትሄድ ለልጇ ምን አዘጋጅታ እንደምትሄድ ራሱ በማየት የሚስናና ተመልካች አለ። ወይም የህንፃ ፊኒሽንግ ወይም የቤት ውበት ማጠናቀቂያ ግንባታ የሚሰሩ ወጣቶች ዩቲዩበርን ተጨማሪ ገቢ ማድረግ ይችላሉ። አንድ ቤት ተጀምሮ እስኪያልቅ ያለውን ልፋት ሁላችንም ማየት የምንፈልገው ነው። ስለዚህ ማንኛውንም አይነት ርዕስ የዩቲዩብ አይዲያ አድርገን መነሳት እንችላለን ይላል ሚኪያስ። ለወደፊት ምን እቅድ አለ ብለን ጠይቀነዋል። በመጨረሻም ሚኪያስ በጎ ስራዎችንና የጀመራቸውን ተግባራት አጠናል።